ጂኦግራፊ of Ethiopia and the Horn የተባለ ለከፍተኛ ትምህርት ተቋማት ተማሪዎችና መምህራን እንዲሁም ለሁለተኛ ደረጃ ተማሪዎችና መምህራን አለፍ ሲልም ጂኦግራፊ ማወቅ ለሚፈልጉና ስለ ጂኦግራፊ ማጥናት ለሚፈልጉ ለማናቸውም የተዘጋጀ መማሪያ ቪዲዮ ነው አጋዥ ቪዲዮ ነው ስለ ጂኦግራፊ ቀለል ባለ ሰፋ ባለ ጥልቀት ባለው ሁኔታ የተለያየ ጂኦግራፊ ነገር ፓርቶችን ያነሳን የምንዳስስበት በጥልቀት የምንተነተንበት በመሳሌዎች አስደግፈን ወደናንተ የምናደርስበት ነው የሚሆነው ስለዚህ ቻናላችንን ሰብስክራይብ እና ሼር ላይክ በማድረግ እስከመጨረሻው አብራችሁን እንድትቆዩን ጋብዛለን የተሻለ ተጠቃሚ እንድትሆኑ ከዚህ የሆነ ነገር እንደምታገኙ ተስፋ እናደርጋለን በሁለገብ ኢንፎ ሚዲያ ነው ተዘጋጅቶ የቀረበው ይህ ቪዲዮ ስለዚህ ይህ ፓርት ላይ ወይም ደግሞ ጂኦግራፊ ይሄኛው ቪዲዮ ፓርት 1 ላይ የምንዳስሰው ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ካሪኩለም ከያዛቸው chapter 1 ውስጥ ካሉት ነጥቦች ውስጥ ስለ ጂኦግራፊ meaning of geography definition ን ፓርት እናያለን ጂኦግራፊ scope እና approach ን የጂኦግራፊ ፓርቶቹን እናያለን ስፋቱ ወይም ደግሞ ከምን እስከ ምን እንደሚዳስስ ስለሱ እናያው ይሆናል themes of geography ጂኦግራፊን የሚያሳምሩ ወይም ደግሞ የጂኦግራፊ ቅመሞች የሚባሉት ጂኦግራፊን የሚያጣፍጡ themes of geography ን እናያቸው ይሆናል location of ethiopia ethiopia መገኛ ቦታው የት ነው በrelative and absolute ወደ ኋላ ላይ እናያቸው ነገሮች ነው የሚሆኑት size of ethiopia ethiopia size ምን ይመስላል ምን ያህል ነው ምን ያክላል የሚለውን እናያለን ከጎረቤት ሀገሮች ጋርም ያስተያየን ማለት ነው ከዛ shape of ethiopia and its implication ነው ሌላው የኢትዮጵያ ቅርጽ ምን ይመስላል በዛ በኢትዮጵያ ቅርጿ በአገሪቷ ባላት ቅርጽ ምክንያት ያገኘችው ያጣችው ነገር ምንድነው የሚለውንም እናነሳለን ማለት ነው basic skill of map reading እና basic principle of map reading chapter 1 ላይ በካሪኩለም ውስጥ የተካተቱ ናቸው ግን ቪዲዮ እንዳይረዝም ይሄኛውን ፓርት በሌላኛው ቪዲዮ ላይ አረግላችኋለሁ ሰፋ ያለ ነገሮችን ይዤላችሁ ነው በማፕ ሪዲንግ እና በቤዚክ ፕሪንሲፕል እና ስኪሉ ላይ ይዤላችሁ መቀርበው ስለዚህ ፓርት 2 ላይ ጠብቁኝ ማለት ነው እነዚህ ፖይንቶችን እዛ ላይ ነው መዳሰሱን ፍያቱም ሳስበው በጣም ሰፋ አለብኝና ወደዛ ለመውሰድ ተገደድኩኝ ስለዚህ ሌትስ ስታርት ከብሬምስቶርሚንግ እንጀምር ጂኦግራፊን ወደ ዲፊኒሽኑ ከመግባታችን በፊት እቺን ጥያቄ ማንሳት ፈለኩኝ what comes to your mind when you think of geography ስለ ጂኦግራፊ ስናስብ አእምሯችን ውስጥ ምንድነው የሚመጣው ስለ ምንድነው ጂኦግራፊ ስንል ቶሎ የሚመጣ በምንድነው እስቲ አንድ ሰከንድ ውሰዱና መልሳችሁን በትከከል ሁላችሁም አርዝ እንደምትሉ ተስፋ አደርጋለሁ ስለ ጂኦግራፊ ስናስብ ውስጣችን ወይም ደግሞ አእምሯችን ውስጥ የሚመጣው የመጀመሪያው ቃል አርዝ ነው ምድር እንዴት ሊሆን ቻለ በሃይ ስኩልም ይሁን በተለያየ ምክንያት ጂኦግራፊን ስናስብ ወይም ደግሞ ስለ ጂኦግራፊ ስናጠና ስንማር በነበረበት ጊዜ ጂኦግራፊ ከሁለት የግሪክ ቃላት የመጣ ነው አንዱ ጂኦ ነው አንዱ ግራፊ ነው ጂኦ ማለት ምድር ማለት ነው አርዝ የምንለው ግራፊ ማለት ደግሞ መጻፍ መግለጽ ወይም ደግሞ መተንተን ማለት ነው ስለዚህ በአጠቃላይ ጂኦግራፊ ስለ መሬት መጻፍ ስለ መሬት መተንተን ሊትራል ሚኒንግ ነው ማለት ነው እንደወረደ ስንገልጸው ጂኦግራፊ ማለት ስለ ምድር መጻፍ ወይም ደግሞ ስለ ምድር መግለጽ ማለት ነው በሊትራል ሚኒንግ ማለት ነው ይሄ ሊትራል ሚኒንግ ይዘን ጂኦግራፊ ስለ ጂኦግራፊ ስንገልጽ ወይም ደግሞ አይ ሚን ስለ ምድር ስንገልጽ ወይም ደግሞ ስንጽፍ ወይም ደግሞ ስንተነትን በሁለት ነገሮች ዲስክራይብ ይደረጋል አንዱ በቦታ location አንዱ ደግሞ በታይም ወይም በጊዜ ነው ማለት ነው ስለዚህ ጂኦግራፊ ማለት መሬት ላይ ያሉ ነገሮችን መግለጽ ወይም ደግሞ ስለነሱ መጻፍ ወይም ደግሞ እነሱ መተንተን በምን በቦታና በጊዜ ማለት ነው በጣም አሪፍ የሆነ ቢግ ስለ ጂኦግራፊ ፒክቸር እንደፈጠራችሁ ተስፋ አደርጋለሁ ስለዚህ ይሄ ሊትራል ሚኒንግ ነው በአራተኛው ሴንቸሪ አከባቢ ከተፈጠረው የግሪኮች የመጀመሪያ conceptual አይ ሐሳባቸው ላይ ወስደን ወይም ደግሞ ግኝቱ ላይ ወስደን ስናየው literal meaning ነው ግን geography የሚለው ቃል universally defined የተደረገበት single binorum ብዙ ምሁራን የሚስማሙበት የgeography definition እንደኒ geography is the scientific study of the earth that describes and analyzes the spatial and temporal variation of
the physical, biological and human phenomena and their interrelationship and dynamism over the surface of the earth ነው። ይህ ማለት ቀደም እንዳየነው ጂኦግራፊ scientific study of the earth ነው ብለናል። ስለዚህ ስለ መሬት ነው ጂኦግራፊ ስለ ምድር ነው ጂኦግራፊ የሚያጠናው። ምድርን ሲያጠና ምድርን ሲተነትን ምድር ላይ ያሉ ነገሮችን ሲንገልጽ በስፓሻል ኤንድ ቴምፖራል ቫሪዬሽን ነው ማለት ነው። ቀደም ያልናቸው ነገሮች በጊዜና በቦታ ስፓሻል ሎኬሽናቸው የሚታወቁ ቴምፖራል በጊዜ የሚታወቁ ከዚህ እስከዚህ ታይም ተብሎ በጊዜና በቦታ የሚታወቁ ምድር ላይ ያሉ ፊቸሮች ምን አይነት ፊቸሮች ናቸው? ፊዚካል ፊቸሮች አሉ። ልክ እንደ ሌክስ ማውንቴንስ ኤንድ ሪቨርስ ሊሆኑ ይችላሉ። ባዮሎጂካል ፊኖሜናዎች ደግሞ አሉ። ፋውናዎች ፍሎራዎች ሊሆኑ ይችላሉ። እንስሳት ሊሆኑ ይችላል። ዛፎች ሊሆኑ ይችላሉ። እጽዋት ሊሆኑ ይችላሉ። ስለዚህ እጽዋትንና እንስሳትን ወይም ደግሞ እነዚህ ፊዚካል የምንላቸው ሌክስ ኤንድ ማውንቴን ሪቨርስ እንዲሁም ሰው ሰራሽ ነገሮች ሂዩማን ፊኖሜናዎች አሉ። ልክ እንደ construction of dam ወይም road ሊሆን ይችላል building ሰው ሰራሽ የሆኑ ወይም ደግሞ ሰው የፈጠራቸው ወይም ደግሞ በሰው የተፈጠሩ የተለያዩ ክስተቶች አሉ። ስለዚህ ምድር ላይ physical ክስተት አለ biological ክስተት አለ human ክስተቶች አሉ። እነዚህ ደግሞ ከአንዱ ጋር ምን አላቸው interrelationships አላቸው መስተጋብር አላቸው አንዱ ከአንዱ ጋር። ለምሳሌ አንዱ እጽዋት ከወንዝ ጋር relationship ወይም ደግሞ ከmountains ጋር አንዱ species ወይም ደግሞ አንዱ እንስሳ relationship አላቸው ማለት ነው። ከዛ construction of dam ወይም ሮዱ ከ river ጋር ወይም ደግሞ ከሮድ ጋር ወይም ደግሞ ከmountains ጋር ደግሞ መስተጋብር አለው ማለት ነው። ስለዚህ አንዱ physical ተፈጥሯዊ የሆነ ሰው ሰራሽው ከተፈጥሯዊ natural ከሆነና physical ከሆነ ጋር እንዲሁም አንዱ phenomena ከሌላው የራሱ dynamism አለው የራሱ ቅርስ የራሱ የሚገለጽበት የራሱ dynamic የሆነ ነገር አለው ማለት ነው። ስለዚህ ሁሉም ነገር እነዚህ ነገሮች ሁሉ በመድር ላይ የሚከናወኑ ናቸው ማለት ነው። ስለዚህ ጂኦግራፊ በአጠቃላይ ሳይንሳዊው በሆነ መንገድ ምድር ላይ ያሉትን ነገሮች ፊዚካልም ሊሆን ይችላል ማውንቴንስ ሌክም ሊሆን ይችላል ባዮሎጂካል እጽዋትም እንስሳትም ሊሆን ይችላል ሂዩማን ፊኖሜናም ሰው ሰራሽ ነገሮችም ሊሆን ይችላሉ በቦታና በጊዜ የሚገለጹ ሰው ሰራሽ ተፈጥሯዊ የሆኑ ነገሮች በቦታና በጊዜ የምንገልጻቸው ምድር ላይ ያሉ ነገሮች አንዱ ከአንዱ ጋር ያላቸው መስተጋብርና የራሳቸው የሆነ ክስተት ወይም ደግሞ ዳይናሚዝምን የሚያጠና ሳይንሳዊ የሆነ ትምህርት ነው ማለት ነው። ጂኦግራፊ ትምህርት ነው። ስለዚህ ዲፊኒሽኑ ይሄ ከሆነ ጂኦግራፊ ስኮፑ ምንድነው? ጂኦግራፊ በጣም ሰፋ ከመአለቱ የተነሳ ምን የሚል ስታተስን አገኘ ማለት ነው። የተለያየ ናቹራል ኤንድ ካልቸራል ፊቸሮች መሬት ላይ ያሉትን ሰው ሰራሽ የሆኑትም ተፈጥሯዊ ነገሮቹም በአጠቃላይ አንድ ላይ ኤክስፕሌን የሚያደርግ ስለነሱ አረንጅመ ስለነሱ አቀማመጥ ስለነሱ አፈጣጠር የሚገልጽ ሳይንስ ነው ማለት ነው ጂኦግራፊ። ሌላው ጂኦግራፊ ኢዝ ሆሊስቲክ ሳይንስ ነው። ኦል ኢንክሉሲቭ ነው። ሁሉንም ያካተተ አጠቃላይ ወይም ደግሞ ኮምፕሊት ሳይንስ ነው። ሆሊስቲክ ስንል ኦል ኢንክሉሲቭ ነው። ሁሉንም ሳይንሶች አንድ ላይ ያካተተ ነው። ምክንያቱም ስለ ፊዚካል ያወራል፣ ስለ ባዮሎጂካል ያወራል፣ ስለ ሂዩማን ያወራል፣ ስለ ሁሉ ነገር ነው የሚያወራው። ስለዚህ ስለ ስፔስ ያወራል፣ ስለ ግራውንድ ያወራል፣ ስለ ሳርፌስ ያወራል ማለት ነው። ስለዚህ ሁሉንም ነገሮች ስለሚያካትት አጠቃላይ ሳይንስ ነው። ኤንድ ኢንተርዲሲፕሊነሪ ከሌላ ሳይንስ ጋር ደግሞ ምንድነው ተዛምዶ ወይም ደግሞ ሪሌትድ ሆኖ የሚሰራ ሳይንስ ነው ማለት ነው። ለምሳሌ ከአስትሮኖሚ ጋር አንድ ላይ ጂኦግራፊ ስለ ህዋ ወይም ደግሞ ስለ ጋላክሲ ስለ ከዋክብት ጥናት ያደርጋል። ከኢኮኖሚክስ ጋር አንድ ላይ ሆኖ ስለ ኢኮኖሚ ያወራል ማለት ነው። ኢኮኖሚክስ ጋር ሪሌትድ በመሆን ካልቸራል ጋር ከመሆንም ስለ ካልቸራል ጂኦግራፊ እንደዚህ ጋር ከሆነ ከተለያየ ጋር ስለ ሶይልም ስለ ኢቨን ሜዲሲንም ጨምሮ የተለያዩ ዲሲፕሊኖች ጋር ኢንተርሪሌትድ በመሆን ጂኦግራፊ የሚያጠና ሙሉ የሆነ ሳይንስ ነው ማለት ነው። ስለዚህ በአጠቃላይ ሆሊስቲክ ኤንድ ኢንተርዲሲፕሊነሪ በጣም አጠቃላይ ሁሉንም ኢንክሉዚቭ ከመሆኑ ከሌሎቹ ጋርም መስተጋብር በመፍጠሩ ምን አረገ ምድር ላይ ያለውንም ማንኛውንም ቼንጆች ከድሮ ፓስት ቱ ዘ ፊውቸር ከድሮ እስከ ወደፊቱ ድረስ አሁንንም ጨምሮ በቀላሉ አንደርስታንድ ለማድረግ ትልቅ ኮንትሪቢዩሽን አለው ማለት ነው ጂኦግራፊ። ስለዚህ ስኮፕ ኦፍ ጂኦግራፊን አጠቃላይ ስናይ ቀድም እንዳልነው ጂኦግራፊ ስንል ስለ ምድር ማጥናት ነው ብለናል። ሳርፌስ ኦፍ ዘ አርዝ ምድር ላይ ያሉ ነገሮችን በሙሉ የምናጠናበት ሳይንስ ነው ብለናል። ስለዚህ የጂኦግራፊ የሚያካልለው ወይም ጂኦግራፊ የሚሸፍነው ሽፋኑ ምድርን በሙሉ ነው ማለት ነው። ምድርን በሙሉ ነው የሚሸፍነው።
ምድር ማለት ወይም ደግሞ earth is the very thin zone that is the interface of the atmosphere, lithosphere, hydrosphere and biosphere which provides the habitable zone in which humans are able to live ነው። ስለዚህ ሰው ልጅ ለመኖር ምቹ የሆነ አትሞስፌር ያለው ሊቶስፌር ያለው ሃይድሮስፌር ያለውና ባዮስፌር ያለው ፕላኔት ናት ማለት ነው። ትንሽ የሆነች ፕላኔት አትሞስፌርን ሊቶስፌርን ሃይድሮስፌርንና ባዮስፌር የተባሉ ኢንተርፌሶችን አንድ ላይ ያዘች ለምድር ለሰው ልጅ በጣም ምቹ ለመኖር በጣም ምቹ የሆነ ሃቢታብል ዞን ናት ማለት ነው። ማን አርዝ ሊቶስፌር የምንለው ሶሊድ አርዝ ፓርቱን ነው። አፈሩንም ድንጋዩንም አንድ ላይ ጨምሮ ሶሊድ አርዙ ነው ሊቶስፌር የምንለው ማለት ነው። አትሞስፌር የምንለው ደግሞ ጋዚየስ ፓርቱን ወይም ደግሞ ኤርን ያጠቃለለ የምድር ፓርት ነው ማለት ነው። ሃይድሮስፌር የምንለው ማንኛውንም ውሃ አካልን ስትሪመር ሊሆን ይችላል፣ ሌክ ሊሆን ይችላል፣ ሃይቅን፣ ወንዝን፣ ሁሉንም ነገር ውሃ የተባለ ማንኛውንም ፓርትንም ያካለለ። ባዮስፌር የምንለው ደግሞ ማንኛውንም ህይወት ያላቸውን ነገሮች እንስሳትንም እጽዋትንም ሁሉንም አንድ ላይ ያዘ ባዮስፌር ነው ማለት ነው። ስለዚህ ምድር አርዝ የምንለው ሶሊድ ፓርቱንም ወተሩንም ጋዙንም ማንኛውን ህይወት ያለውንም በሙሉ አንድ ላይ የያዘች ፕላኔት ስለሆነች ለሰው ልጅ በጣም ምቹ ለመኖር የሆነች ሃቢታብል ዞን ናት ማለት ነው። ስለዚህ ጂኦግራፊ ስለዚህ ነው የሚያጠናው ማለት ነው። ስለዚህ ሙሉ ስለሆነችው ምድር ነው ጂኦግራፊ የሚያጠናው። ይሄኛው ፓርት ደግሞ አፕሮችስ ኦፍ ጂኦግራፊ የምንለው ነው። አፕሮችስ ኦፍ ጂኦግራፊ ጂኦግራፊ ክፍል ፋዩ ወይም ደግሞ ጂኦግራፊ ከቨር የሚያረጋቸው አስፔክቶች ወይም ደግሞ ፓርቶች ናቸው። ኮንቲነም የምንለው በሁለት መንገድ ነው የጂኦግራፊ ሽፋን። አንዱ ሂመን ፊዚካል ነው፣ ሌላው ደግሞ ቶፒክ ኤንድ ሪጅናል ነው የጂኦግራፊ ሽፋኑ ማለት ነው። ጂኦግራፊ የሚሸፍነው ሂመን ኤንድ ፊዚካል ላይ ያው በቀላሉ እንደምንረዳው ሂመን አክቲቪቲ ጋር የተያያዘ ሰው ሰራሽ ነገሮች ጋር የተያያዘን የምናጠናበት አንዱ ነው ሂመን ጂኦግራፊ የምንለው። ሌላው ደግሞ ፊዚካል ጂኦግራፊ የምንለው ስለ ተፈጥሮ ጋር ናቹራል ኢንቫይሮንመንት ጋር የተያዘ የምናጠናበት የጂኦግራፊ ፓርት ነው። ሌላው ደግሞ ቶፒካል እና ሪጅናል የምንለው ኮንቲነም ወይም ደግሞ የጂኦግራፊ አፕሮች ላይ ቶፒካሉ ወይም ደግሞ ሲስተማቲክ የሚባለው የጂኦግራፊ ኮንቲነም it views particular categories of physical or human phenomena as distributed over the earth. የተወሰነ የጂኦግራፊ ካታጎሪ ፊዚካል ኦር ሂማን ፌኖሜና ሊሆን ይችላል በመድር ላይ ባጠቃላይ የሆነ ቶፒክ ላይ። ለምሳሌ ክላይሜት፣ ስለ ክላይሜት የምናጠና ከሆነ ኦቨር ዘ አርዝ ሙሉ ስለ ክላይሜት የምናጠና ከሆነ አንዱ ቶፒክ አንዱ ሲስተም ነው ማለት ነው። ስለዚህ ፊዚካል ኦር ሂማን ፌኖሜና ነው ስለ ክላይሜት የምናጠና ከሆነ፣ ወይ ደግሞ ስለ ፖፑሌሽን ኦቨር ኦል በአለም ላይ ያሉትን ሲሆን፣ ሪጅናል ደግሞ ሲሆን concerned with the association within region of all or some of the elements and their interrelationship. ይሄ ደግሞ በሆነ ሪጅን ለምሳሌ ፖፑሌሽን የምናጠና ከሆነ ኦቨርኦል ፖፑሌሽን የዓለምን የምናጠና ከሆነ ቶፒካል ነው አንዱ ቶፒክ ወይም ደግሞ አንዱ ሲስተማቲክ የጂኦግራፊ አፕሮች ነው። ፖፑሌሽን ኦፍ ጂኦግራፊ ኤንድ ፖፑሌሽን ኦፍ ኢትዮጵያ ካልን ግን ሪጅናል አድርገነዋል ማለት ነው። ክላይሜት ስንል ቶፒካል ነው። ክላይሜት ኦፍ ኢትዮጵያ ካልን ደግሞ ምን አድርገናል? ሪጅናል አድርገናል ማለት ነው። ምክንያቱም አንድን ኢትዮጵያን ፓርት ላይ የምናጠና ክላይሜቱን ያንን ቶፒክን ወደ ምን ወሰር ነው? ወደ ሪጅን ወሰር ነው ማለት ነው። ስለዚህ ሪጅናል የምንለው በሆነ ስፔሲፊክ ኤሪያ ላይ የሚሰራ አንዱ የጂኦግራፊ አፕሮች ነው ማለት ነው። እነዚህ ሁለቱን የጂኦግራፊ ኮንቲነሞች ስናይ ፊዚካል እና ሂማን የጂኦግራፊ ኮንቲነሞች፣ ሂማን ጂኦግራፊ ስር ፖፑሌሽን ጂኦግራፊ አለ፣ ኢኮኖሚክ ጂኦግራፊ፣ ሂስቶሪካል ጂኦግራፊ፣ ፖለቲካል ጂኦግራፊ፣ አርበን ጂኦግራፊን ጨምሮ በርካታ የጂኦግራፊ አይነቶች አሉ ማለት ነው ሂማን ጂኦግራፊ ስር ያሉት። ፊዚካል ጂኦግራፊ ደግሞ ስለ አስትሮኖሚ፣ ባዮጂኦግራፊ፣ ክላይማቶሎጂ፣ ጂኦሞርፎሎጂ፣ ሃይድሮጂኦግራፊ፣ ሶይል ጂኦግራፊ፣ ጂኦሎጂን ጨምሮ በርካታ ፊዚካል ፓርቶችን የሚያጠኑ ከጂኦግራፊ ጋር ኢንተርሪሌትድ የሆኑ ዲሲፕሊኖችም አሉ፣ የጂኦግራፊ አስፔክቶችም አሉ ማለት ነው። ቲምስ ኦፍ ጂኦግራፊ የምንላቸው በጣም ደስ የሚሉኝ ናቸው እነዚህ ቲምስ ኦፍ ጂኦግራፊ የሚባሉት እና የጂኦግራፊ ቅመሞች ነው የሚባሉት ጂኦግራፊን የሚያጣፍጡ ወይም ደግሞ ጂኦግራፊን በደንብ የሚገልጡት ማለት ነው። ስለዚህ እነዚህ ቅመሞች ጂኦግራፊ ቲምስ አምስት ናቸው። የመጀመሪያው የጂኦግራፊ ቲም ሎኬሽን ነው። ሌላው ፕሌስ ነው። ሁለተኛው፣ ሶስተኛው ሂማን ኢንቫይሮንመንት ኢንተራክሽን ነው። አራተኛው ሙቭመንት ነው።
አምስተኛው ሪጅን ናቸው። ፕሌስን ስናይ የመጀመሪያውን ሎኬሽንን ስናይ location refers to where a particular place is physically positioned on the surface of the earth. ምድር ላይ የተወሰነ የሆነ ቦታ particular የሆነ ቦታ የሚገኝበት physically የሚገኝበት የሚገልጽ ማለት ነው location የምንለው። It can be of two types, absolute ሊሆን ይችላል relative ሊሆን ይችላል ማለት ነው። ይሄ location የምንለው የሆነ ቦታን physically የት ጋር እንደሚገኝ መሬት ላይ መንገልጽበት absolute and relative location የሚባሉ ሁለት location የሚገለጹበት መንገዶች አሉ ማለት ነው። absolute location የምንለው expressed as a geographical extent in terms of latitude and longitude or it is exact address ነው። እነዚህ አሁን absolute የምንላቸው በlatitudes and በlongitude ወይም በexact address ነው። longitudinal እንደዚህ ነው latitudinal እንደዚህ ናቸው exact addressቸው እንደዚህ ናቸው latitude and longitude የሚለው ምንድነው የሚለው ወደ ኋላ ላይ የምናያቸው ነገሮች ናቸው። relative location የምንላቸው ደግሞ expressed by other places around it how it interacts with those places አጠገቡ ካለው ቦታ መንገልጽ ማለት ነው። አጠገቡ ካለው ነገር ወንዝ ሊሆን ይችላል ወተር ቦዲ ሊሆን ይችላል መሬት ሊሆን ይችላል አጠገቡ ባለው ነገር የሚገለጽ ሲሆን relative እንላለን። absolute ግን በላቲቭ and በlongitude የሚገለጹ ናቸው። ሎኬሽንን ለምሳሌ አሁን አዲስ አበባ ዩኒቨርሲቲ እንውሰድና አዲስ አበባ ዩኒቨርሲቲ እዚህ ጋር ነው የሚገኘው ጎግል ላይ። ስለዚህ የአዲስ አበባ ዩኒቨርሲቲን absolute location-ን ስንገልጽ አዲስ አበባ ዩኒቨርሲቲ latitudinally 9 ዲግሪ ላይ ነው የሚገኘው ኖርዝ longitudinally ደግሞ 38 ዲግሪ ኢስት ላይ ነው የሚገኘው ምንልል ከሆነ በabsolute ነው እየገለጽን ያለ ነው ማለት ነው በላቲቲዩድ and በlongitude ወይም ደግሞ ኤግዛክት አድሬሱን ተጠቅመን ለምሳሌ አዲስ አበባ ዩኒቨርሲቲ አድሬሱ 1604 ኪሎ መንገድ ላይ ነው የሚገኘው የምንል ከሆነ ኤግዛክት ሎኬሽኑን በአብሶሉት መንገድ ገልጸናል ማለት ነው። ሌላው ደግሞ ሪላቲቭ የምንለው አዲስ አበባ ዩኒቨርሲቲ 9 ማይል ፍሮም ቱሪስት ሆቴል ከቱሪስት ሆቴል ለምሳሌ 9 ማይል ርቆ ይገኛል ስንል ወይም ደግሞ አዲስ አበባ ዩኒቨርሲቲ አፕሮክሲሜትሊ 6 ማይል ከሚኒስትሪ ኦፍ ኤጁኬሽን ሄድ ኦፊስ ይርቃል የምንል ከሆነ ይሄም ሌላ የምንገልጽበት ወይም ደግሞ ሪላቲቭ ሎኬሽን የምንለው ቦታን ምድርን ላይ ያሉትን ቦታዎች የምንገልጽበት መንገድ ነው ማለት ነው። ሌላው ፕሌስ ነው። ፕሌስ ወይም ቦታ refers to the physical or human aspects of location ነው is associated with toponymy site እና situation ነው። ፕሌስ ወይም ቦታን ስንገልጽ በtoponymy በሳይት እና በsituationን associate አድርገን ነው ማለት ነው። ለምሳሌ toponymy ስንል the name of a place ለምሳሌ ባህር ዳር ብል ቦታውን ጠቅሻለሁ toponymy ነው ማለት ነው። ሳይት የምንለው ደግሞ the description of feature of the place ቦታው ላይ ያሉትን ፊቸሮችን በመግለጽ ለምሳሌ ፕሌሱን ባህር ዳር ካል በዘንባባ ያለባት በጣና ሐይቅ አጠገብ የምትገኝ የምንል ከሆነ describe አርገናል ማለት ነው ያንን ቦታ ወይም ደግሞ ባህር ዳር። situation የምንለው the environmental condition of the place የምንለው ሞቃታማ ናት ወይም ደግሞ አየር ጸባዩዋ ትንሽ ሞቅ ያለ ብዙም ያልቀዘቀዘ አይነት ብለን ወይም ደግሞ የሚሞቅም ከሆነ የሚሞቅ የሚቀዘቅዝ ማከለኛም ከሆነ ብለን በዛ መንገድ የምንገልጽበት ነው ማለት ነው place የምንለው። each place in the world has its unique characteristics in ምድር ላይ ያለው ማንኛውም ቦታ የራሱ ዩኒክ የሆነ መገለጫዎች አሉት። በምን የሚገለጽ? በመሬት ሊሆን ላንድ ፎርም ሊሆን ይችላል በውሃ ሊሆን ይችላል በባዮጂኦግራፊ ሊሆን ይችላል በፔዶሎጂ በአፈሩ ሊሆን ይችላል ፔዶሎጂ የምንለው አፈር ነው በያዘው እጽዋት ሊሆን ይችላል በያዘው ወንዝ ሊሆን ይችላል በመልክዓ ምድር አቀማመጡ ሊሆን ይችላል ከአንዱ ከሌላው የሚለይበት የራሱ ዩኒክ የሆነ ወይም ደግሞ ልዩ የሆነ መገለጫዎች አሉት ማለት ነው። ቦታዎች ምድር ላይ ያለው እያንዳንዱ ቦታ characteristics and size of its human population ሌላው ደግሞ አንዱ ከቦታ ከአንዱ ቦታ በህዝብ ቁጥር ወይም ደግሞ ባለው የህዝብ አይነት ወይም ደግሞ በሴትም በወንድም ሊሆን ይችላል በተለያየ የhuman population characteristics አንዱ ከአንዱ ልዩነት አለው ማለት ነው። ሌላው ደግሞ distinct human culture በባህሉ አንዱ ቦታ ያለው ባህል ከሌላው በመለየቱ እያንዳንዱ ምድር ላይ ያለው ቦታ ከሌላው ልዩ ነው ማለት ነው። ምንም የሚያመሳስላቸው ነገሮች
ቢኖሩም በአንዱ ቢመሳሰልም በሌላው ስለማይመሳሰል በእነዚህ ምክንያቶች ምድር ላይ አንዱ ቦታ ሌላ ቦታ ላይ ዩኒክ የራስ የሆነ ካራክተሪስቲክሶች አሏቸው ማለት ነው። The concept of place aids geographer to compare and contrast two places on the earth. ስለዚህ ይሄንን ኮንሰፕት ኦፍ የቦታን ኮንሰፕት ወስዶ ጂኦግራፈሮች አንዱን ቦታ ከሌላው ጋር ኮምፔር ኤንድ ኮንትራስት ያደርጋሉ፣ ያነጻጽሩታል ማለት ነው። ለምሳሌ አንታርክቲካን እና ሰሃራን እንውሰድ። ጂኦግራፈሮች አንታርክቲካን እና ሰሃራ ዴዘርትን ለመለየት ፕሌስን ይጠቀማሉ። ሳይትን ቀደም ያልነው ቶፖሎጂን እና ሲቹዌሽንን ይጠቀማሉ። አንዱ ዴዘርት ወይም ደግሞ አንታርክቲካ የምንለው ኮልድ ዴዘርት ነው፣ ዋይል ሰሃራ የምንለው ሆት ነው። ስለዚህ the hot desert ካሉ ስለ ሰሃራ ነው፣ cold ካሉ አንታርክቲካ ነው ማለት ነው። አንታርክቲካ ለምሳሌ ፔንጉንስ አላቸው። ስለዚህ የራሳቸው የሆነ የሚለዩበት ነገር አላቸው ማለት ነው። ሰሃራ ደግሞ ምን አሉ? ኖማዲክ ትራይብስ እና ካሜሎች አሉ። ስለዚህ በዚህ አንዱን ከአንዱ ጂኦግራፈሮች ለመለየት ቦታን ይጠቀማሉ ማለት ነው። ሌላው human and environment interaction ነው። ሶስተኛው የጂኦግራፊ ቲም ማለት ነው። Humans have always been on ceaseless interaction with their natural environment. So ልጅ ሁሌም ከተፈጥሮ ወይም ደግሞ ከአካባቢ ከኢንቫይሮንመንቱ ጋር ምን የማይቋረጥ ምን አለው? ኢንተራክሽን አለው፣ ግንኙነት አለው። ኢንተራክት ያደርጋል፣ የማይቋረጥ ግንኙነታቸው ሲዝለስ ነው፣ የማይቋረጥ ነው ማለት ነው። No other species that has lived on our planet has a profound effect on the environment as human. So ልጅ ምድር ላይ እንደፈጠረው አይነት ወይም ደግሞ ምድርን ሰው ልጅ የተጠቀመው ያህል በጥልቀት ፕሮፋውንድ በጥልቀት የምንለው በስፋት ኤክስፕሎይት አድርጎ በደንብ የተጠቀመ ምንም አይነት ሌላ ስፒሺስ ወይ ደግሞ ሌላ ፍጡር የለም ማለት ነው። እንደ ሰው ምድርን በደንብ በጥልቀት በስፋት የተጠቀመባት። Humans have adapted to the environment in a way that have allowed them to dominate all over species on the earth ነው። ሌላው ሂማኖች ወይም ደግሞ ሰው ልጅ ከሌሎቹ በላይ ዶሚናንት ናቸው ማለት ነው። ሌሎቹን ስፒሺሶች ወይም ደግሞ ምድር ላይ ያሉት ማንኛውንም ስፒሺሶች ዶሚኔት አድርገው ኢንቫይሮንመንትን በቀላሉ አዶፕት ማድረግ ችለዋል ማለት ነው። And then the human environment interaction it refers to the connection and interaction between human beings and the overall environment. ስለዚህ human environment interaction ስንል የመሬትንና የኢንቫይሮንመንትንና የሰውን ኮኔክሽን መስተጋብር ኢንተራክሽን አንዱ ከአንዱ ጋር ያለውን ግንኙነት የሚገልጽ ነው ማለት ነው። እነዚህ ደግሞ human and environment interactions ደግሞ በምን ይገለጻሉ? በdependency በadaptation እና በmodification እነዚህ ሶስት አስፔክቶች አሏቸው ማለት ነው። human environment interaction የመጀመሪያው human environment interaction dependency ነው። ልክ ቃሉ እንደሚገልጸው depend ሰው ልጅ በተፈጥሮ ላይ depend ነው ማለት ነው። ለምን? for living ለመኖር ሰው ተፈጥሮ ላይ ዲፔንድ ያደርጋል። ኢሴንሻል ሪሶርሱን ለማድረግ ለማግኘት ለሰርቫይቫል ለውሃም ለአየርም ይሁን ለምግብም ይሁን ለሼልተርም ለልብስም ለማንኛውም ለመጠለያም ይሁን ሰው ተፈጥሮ ላይ ዲፔንድ ያደርጋል ማለት ነው። ተፈጥሮ ላይ ዲፔንድ ያደርጋል። ሌላው አዳፕቴሽን ነው። ኢት ሪሌትስ ቱ ሃው ሂማንስ ሞዲፋይ ዘምሰልቭስ ዘር ላይፍ ስታይል ኤንድ ዘር ቢሄቪየር ቱ ሊቭ ኤ ኒው ኢንቫይሮንመንት ዊዝ ኒው ቻሌንጅ። ሌላው ተፈጥሮን የራሱ የሆነ አፈጣጠር ይኖራል። ስለዚህ ያንን ኢንቫይሮንመንት ለሰው ሞዲፋይ አድርጎ ለሱ ምቹ እንዲሆን ሞዲፋይ አድርጎ አሻሽሎት ለኑሮ ምቹ እንዲመች ወይም ደግሞ ለሱ ባህሪ እንዲመች አድርጎ ኢንቫይሮንመንቱን ምን ይፈጥራል? አዲስ አድርጎ ይፈጥራል ማለት ነው። አዳፕት አድርጎ ለምሳሌ ቀዝቃዛ አካባቢ ከሆነ ያንን ቅዝቃዜ የሚከለክል ወይ ደግሞ ሙቀት የሚፈጥር ነገርን ይፈጥራል ማለት ነው። ለምሳሌ ሙቀትን የሚከለክሉ በረዶማ አካባቢ አንታርክቲካ አካባቢ ላይ ያሉ ሰዎች ሂተሮች አሏቸው ማለት ነው። በጣም በቀላሉ ተፈጥሮን ቻሌንጅ ማድረግ የሚችሉበት በጣም ሞቃት አካባቢ ደግሞ ሰው ስለዚህ ሪፍሪጅሬተር አለው የሚያቀዘቅዝበት ነገሮች አሉ የተለያዩ ኩሊንግ ሲስተሞች አሉት ማለት ነው። ሌላው ሞዲፊኬሽን ነው። ሂማን ቢንግ allowed to conquer the world for their comfortable living modify ያረጉታል። አከባቢያቸው ላይ ያለው ነገር modify ያረጉታል ያሻሽሉታል ከነበረው በፊቱ
እነዛን ለምሳሌ አዳፕቴሽን ላይ ካለው ጋር ነው ራሳቸውን አዶፕት አድርገው ለዛ የሚመቸውን ነገር የሚፈጥሩት። ይሄ ግን ሞዲፋይ ያደርጉታል እንዲመቻቸው አድርጎ ተፈጥሮ እዛ አካባቢ ላይ ያለውን ነገር ያረጋሉ ማለት ነው። ለምሳሌ የሚያስቸግራቸው ዛፍ ካለ ይሄን ዛፍ ቆርጣ በቃ ለራሱ በሚመች መንገድ ቅርጽ አድርገ ያን አካባቢ ሞዲፋይ ታረጋለ ማለት ነው። የሆነ አካባቢ ለምሳሌ መንገድ የማይኖርበት አካባቢ ከሆነ ያንን መንገድ ሰርተ ሞዲፋይ አድርገ ኢንቫይሮንመንቱ ሰው ይኖራል ማለት። ስለዚህ ሞዲፊኬሽን አካባቢውን ሰው ለራሱ በሚመች መንገድ ቀርጾ አስተካክሎ የሚኖርበት ሁኔታ ነው ማለት ነው። ሌላው የጂኦግራፊ ቲም አራተኛው ሙቭመንት ነው። ሙቭመንት ኢንቴንስ ቱ ዘ ትራንስሎኬሽን ኦፍ ሂማን ቢንግስ ዘር ጉድስ ኤንድ ዘር አይዲያስ ፍሮም ዋን ኢንድ ኦፍ ዘ ፕላኔት ቱ ዘ አዘር ነው። ሙቭመንት እንቅስቃሴ ነው። ሂማን ቢንግ ሰውም ሊሆን ይችላል፣ ሸቀጦቻቸው ሊሆን ይችላል፣ ሐሳቦቻቸው ሊሆን ይችላል። ከአንዱ ቦታ ወደ ሌላ ቦታ ይንቀሳቀሳል ማለት ነው። ሰው ከአንዱ ቦታ ወደ ሌላ ቦታ በስራ ምክንያት ሊሆን ይችላል፣ በጦርነትም ሊሆን ይችላል። በተለያየ ምክንያት ሰው ከአንዱ ቦታ ወደ ሌላ ቦታ ይሄዳል። ሌላው ደግሞ እቃዎች ደግሞ ከአንዱ ቦታ ወደ ሌላ ቦታ ይጓጓዛሉ። ለምን? ለሰው ልጅ ምቹ በሆነ መንገድ ለመጠቀም እንዲመች። ሌላው አይዲያ፣ ከአንዱ ቦታ አይዲያ ወደ ሌላ አይዲያ ወደ ሌላ ቦታ ሙቭ ያደርጋል ወይም ደግሞ ትራንስሎኬት ያደርጋል ማለት ነው። ሰምበዲ ጋር ያለው አይዲያ ለሌላው ሼር ያደርጋል፣ የሌላውን ደግሞ ሰምበዲ ይወስዳል። ስለዚህ ሙቭመንት አለ ማለት ነው። የመጨረሻው ሪጅን ነው። ጂኦግራፊክ ሪጅን ነው ሃቪንግ ዲስቲንክት ካራክተሪስቲክ ዛት ዲስቲንግዊሽ ፍሮም አጀሰንት ዩኒት ኦፍ ስፔስ ነው። ሁለት አይነት ሪጅኖች አሉ ወይም ደግሞ ኤሪያ። ጂኦግራፊክ ኤሪያ ነው፣ ፎርማል እና ኖዳል ነው። ፎርማል የምንላቸው ሪጅን ካራክተራይዝድ ባይ ሆሞጂኒቲ ኢን ተርምስ ኦፍ ሰርቴን ፌኖሜና፣ ተመሳሳይ የሆነ አፈር ያላቸው፣ ዝናብ ያላቸው ወይም ደግሞ ካልቸራል ኤሌመንት ያላቸው፣ ተመሳሳይ ቋንቋ የሚናገሩ ወይም ሃይማኖት ወይም ኢኮኖሚ አካባቢ ያላቸው ፎርማል ሪጅን ይባላል ማለት ነው። ተመሳሳይ የሆነ ሆሞጂኒቲ፣ ለምሳሌ ተመሳሳይ ፖፑሌሽናቸው ተመሳሳይ ቋንቋ የሚናገር ከሆነ ኢዝ አ ፎርማል ሪጅን የምንላቸው፣ ወይም ደግሞ ተመሳሳይ ሃይማኖት ያላቸው ፎርማል ሪጅን ስር ይገባሉ ማለት ነው። ፈንክሽናል ኦር ኖደል ሪጅን የምንላቸው ደግሞ በፈንክሽናቸው ፈንክሽናል ኢንተርሪሌሽንሺፕ ኢን ስፓሻል ሲስተም ዲፋይንድ ባይ ሊንኬጅ ቢልዲንግ ፓርቲኩላር ፌኖሜና፣ በፈንክሽናቸው ለምሳሌ የሆነ አካባቢ በሆነ ነገር የሚታወቅ ከሆነ አርብቶ አደር አካባቢ ከሆነ ለምሳሌ ፈንክሽን ያ አካባቢ የአርብቶ አደር አካባቢ ነው ተብለን በፈንክሽናቸው፣ ለምሳሌ የግብርና አካባቢ ነው ከተባለ ግብርና አካባቢ ያለ በግብርና የሚታወቅ አካባቢ ከሆነ በፈንክሽኑ በሚሰጠው አገልግሎት ነው የሚገለጸው ማለት ነው። ያ በጣም ለምሳሌ ትራንስፖርቴሽኑ በጣም ሃይሊ ሶፊስቲኬትድ የሆነ ቦታ ከሆነ በዛ ፈንክሽን በጣም ትልቅ ሜትሮፖሊታን ነው። ስለዚህ ይሄ ኖደል ሪጅን ነው ወይም ደግሞ ፈንክሽናል የምንለው ሪጅን ነው፣ በዚህ ነገር ነው የሚታወቀው ብለን ስፔሲፊክ በሆነ ነገር የሚታወቅ ማለት ነው። ስፔሲፊክ በሆነ በአገልግሎቱ በሚሰጠው ነገር ሊንክድ ዩኒፎርም በሆነ በሚሰጠው አገልግሎት የሚገለጽ ነው። ሎኬሽን ኦፍ ኢትዮጵያ ነው ሌላ የምናየው። ሎኬሽን ኦፍ ኢትዮጵያን ከማናታችን በፊት የኢትዮጵያ መገኛ ሆርን ኦፍ አፍሪካ ስለሆነ ሆርን ኦፍ አፍሪካን የተወሰነ ነገር እንላለን። ሆርን ኦፍ አፍሪካ ኢዝ ዘ ሪጅን ዳት ኢዝ ፋውንድ ኢን ዘ ኢስተርን አፍሪካ ነው፣ በኢስተርን አፍሪካ ላይ የሚገኝ ነው። ኢት ኢዝ ኤ ናሮ ቲፕ ዛት ፕሮትሩድስ ኢንቱ ዘ ኖርዘርን ኢንዲያን ኦሽን ሰፓሬቲንግ ኢት ፍሮም ዘ ገልፍ ኦፍ ኤደን። ይሄ የአፍሪካ ቀንድ ወይም ሆርን ኦፍ አፍሪካ የምንለው በምስራቅ አፍሪካ የሚገኝ ነው። ትንሽ የሆነ ቀንድ ምልክት ወደ ኢንዲያን ኦሽን ሰሜናኛው የኢንዲያን ኦሽን ክፍል ወደ ውስጥ የሚገባ ቀንድ ምልክት ያለበት ወይም ደግሞ የቀንድ ምልክት ያለው ክልል ነው ማለት ነው። ሆርን ኦፍ አፍሪካ የሚያደርገው ይሄ ቀንድ ምልክት ያለው ወደ ኖርዘርን ኢንዲያን ኦሽን የሚገባው ኢንዲያን ኦሽንን ከምን እንትን ይለዋል፣ ከገልፍ ኦፍ ኤደን ይከፍለዋል ማለት ነው። እንዳይገናኝ በመሃል ከገልፍ ኦፍ ኤደን ሰፓሬት የሚያደርግ ቀንድ ምልክት ያለው ሪጅን ነው ማለት ነው። ይሄ ሆርን ኦፍ አፍሪካ የምንለው ኢት ኢዝ ዘ ኢስተርን most extension of African land defined as the region that is home to the countries of Djibouti, Eritrea, Ethiopia and Somalia. ስለዚህ ይሄ ሆርን ኦፍ አፍሪካ የሚባለው በኢስተርን ሞስት ኤክስቴንሽን ኦፍ አፍሪካ ላይ የሚገኝ ምድር ነው። ስለዚህ የኤሪትሪያ፣ የኢትዮጵያ፣ ሶማሊያ እና የጅቡቲ ሀገሮች መገኛ ነው ማለት ነው። ይሄ ሆርን ኦፍ አፍሪካ ምንለው ወይም አፍሪካ ቀንድ የምንለው ቦታ
እነዚህ ሀገራት ካልቸራሊ ሊንክድ ናቸው አንዱ ከአንዱ በጣም ረጅም ታሪክ ያላቸው ሀገሮች ናቸው ማለት ነው ብዙ ታሪክ ያላቸው ሀገሮች ናቸው ይሄ ሆርን ኦፍ አፍሪካ የምንለው ከ33 ዲግሪ እዚህ ጋር እንደምታዩ 33 ዲግሪ ኢትዮጵያ ኤክስትሪም ዌስተርን ከሆነው እስከ ሶማሊያ 51 ዲግሪ 24 ሚኒት ኢስት ድረስ ሎንጊቲዩድናሊ የሚሰፋ ወይም ኤክስቴንድ የሚያደርግ ኖርዘርኑ ደግሞ 18 ዲግሪ ኤርትሪያን ቲፕ ኖርዘርኑ እስከ ታችኛው ሶማሊያ ቲፕ 1 ዲግሪ ሳውዝ ሶማሊያ ድረስ ኤክስቴንድ የሚያደርግ ነው ማለት ነው። ኢኳቶር 1 ዲግሪ ወደ ታች ዝቅ ብሎ የሚገኝ ሪጅን ነው ማለት ነው። ይሄኛው the horn of africa የምንለው ሪጅን although the countries of the region share many common features there is also great diversity among them rendering each country unique in many respects ምንም እንኳን እነዚህ ሀገራት horn of africa ጋር ያሉት ሀገራት በጋራ ሼር የሚያደርጉት ነገር ቢኖራቸው የራሳቸው የሆነ ዳይቨርሲቲ አላቸው ስለዚህ አንዱ ከአንዱ ልዩ የሚያደርጋቸው የራሳቸው አስፔክቶች በጣም ብዙ ነገር አላቸው ማለት ነው horn of africa ውስጥ ከሚገኙት ሀገራት ውስጥ በሳይዝ በጣም ትልቁ ሀገር ኢትዮጵያ ናት እንደምታዩት ኢትዮጵያ በጣም ትልቅ ሀገር ናት ከዛ በጣም ትንሿ ደግሞ እዚህ ጋር የምትገኘው ጅቡቲ ናት ጎረቤታችን ጅቡቲ horn of africa ሀገራት በጣም ትንሿ ሀገር ናት ትልቋ ኢትዮጵያ ናት እንደምታዩት ሁለተኛ አንደኛ ኢትዮጵያ ናት ሁለተኛ ሶማሊያ ሶስተኛ ኤሪትሪያ ናት ማለት ነው ስለዚህ እዚህ ጋር እንትኑን እናየው ኢትዮጵያ 1 ሚሊዮን 106000 አከባቢ ስኩዌር ኪሎ ሜትር ነው ቶታል ኤሪያዋ ከዛ ሶማሊያ 637000 ገደማ ነው ኤርትሪያ 118000 ገደማ ነው ጅቡቲ 23200 ገደማ ስኩዌር ኪሎ ሜትር ገደማ ናት ቶታል ኤሪያዋ ማለት ነው ሌላው የነሱ ኢንዲያን ኦሽን በሳውዝ ኢስት በኩል ሬድ ሲ እና ገልፍ ኦፍ ኤደን በኖርዝ ኢስት ሱዳን በኖርዝ እና ዌስት በኩል እንዲሁም ኬንያ በሳውዝ ሆርን ኦፍ አፍሪካን ያዋስናሉ ማለት ነው። ሆርን ኦፍ አፍሪካ የሚባለው ይሄ የአፍሪካ ቀንድ አካባቢ በጣም ዳይቨርስ የሆነ ኤሪያ ነው። ለምሳሌ ኢትዮጵያን ፕላቶ የሚገኝበት የኦጋዴን በርሃ የሚገኝበት የኤርትሪያ እና ሶማሊያ ጠረፎች የሚገኙበት ቦታ ነው ማለት ነው። It is coasts are washed by the Red Sea, Gulf of Aden and the Indian Ocean and it has long been in contact with the Arabian Peninsula and Southwestern Asia. እዚ ይሄ ሆርን ኦፍ አፍሪካ የምንለው Gulf of Aden ያለበት አካባቢ Red Sea ያለ washed የሚደረገው በሚፋሰሰው ከRed Sea እዚ አካባቢ አለ Red Sea እዚ ጋር እንደምታዩት አለ Gulf of Aden እዚ ጋር አለ Indian Ocean አለ Arabian Peninsula እዚ ጋር ያለው ነው አረቢያን ፔኒንሱላ አለ ሳውዝ ዌስተርን ኤዥያ በዚህ በኩል አሉና ከነዚህ ሁላ ጋር የሚዋሰ ወይም ደግሞ እነዚህ ጋር ሁላ የሚገናኝ የአንዱ የአፍሪካ ክፍል ነው ማለት ነው ይሄ ሆርን ኦፍ አፍሪካ ስለዚህ ስለ ሆርን ኦፍ አፍሪካ ይሄን ሐል ካየን አሁን ወደ ኢትዮጵያ እንመለስና ሎኬሽን ኦፍ ኢትዮጵያ ነን ዘ ሎኬሽን ኦፍ ኤ ካንትሪ ኦር ኤ ፕሌስ ኦን ኤ ማፕ ኦር ኤ ግሎብ ኢዝ ኤክስፕረስድ ኢን ቱ ዲፈረንት ዌይስ astronomical and relative location ወይም ደግሞ absolute and relative location በሚሉት ምድር ላይ ያሉ ማንኛውም ቦታዎች ወይም ደግሞ ሎኬሽኖች ያገርም ሊሆን ይችላል የቦታም ሊሆን ይችላል የሚገለጹት በabsolute ወይም astronomical በሚነለውና በrelative location ነው ማለት ነው absolute ወይም ደግሞ astronomical location የምንለው known as absolute or mathematical location a status location of place using line of latitude and longitude በላቲቱድ እና ሎንጊቲዩድ የሚገለጽ ነው አብሶሉት ወይም አስትሮኖሚካል ሎኬሽን የምንለው ማለት ነው ላቲቱድ የምንለው lines called parallels ይሄ ላቲቱድ የሚባሉ lines called parallels that runs north and south from the equator at 0 to the north pole 19 degree of north and south 19 degree ማለት ነው ስለዚህ ላቲቱድ የምንላቸው ከኢኳቶር ወደ north 30 ዲግሪ 90 ዲግሪ ወደ south 90 ዲግሪ በዛ መሃል ላይ የሚሄዱ መንገዶች ማለት ነው ከኢኳቶር 0 ዲግሪ እስከ ኖርዝ ፖል ድረስ 90 ዲግሪ ሳውዝ ፖል ድረስ 90 ዲግሪ ድረስ ማለት ነው ሎንጊቲዩድ የምንላቸው ደግሞ ላይንስ ኦር ሜሪዲያንስ የሚባሉት ረን ኢስት ኤንድ ዌስት ነው እነዚህ ደግሞ ከፕራይም ሜሪዲያን 0 እስከ 180 ዌስት 180 ኢስት ድረስ ረን የሚያደርጉ ላይኖች ናቸው ማለት ነው ለምሳሌ እነዚህ ኢኳተር እዚህ ጋር አለ ከዚህ ከኢኳተር ወደ ላይ የሚሄዱት ኖርዝ በኩል ወይም ደግሞ ከኢኳተር ወደ ታች ሳውዝ በኩል የሚሄድ ራን የሚያረጉ ላይኖች ኢስ ኮልድ ላቲቱድስ ማለት ነው
ፕራይም ሜሪዲያን አለ። ከፕራይም ሜሪዲያን ወደ ኢስት ወደ ዌስት እና ወደ ኢስት ረን የሚያረጉ ኢማጂነሪ ላይኖች ደግሞ ሜሪዲያን ይባላሉ ማለት ነው። ሜሪዲያን ይባላሉ። ስለዚህ 0 ከዚ ወደ ላይ ኖርዝ፣ ከዚ ወደ ላይ ሳውዝ፣ ከዚ ኢስት እና ዌስት ናቸው ማለት ነው። በዚህ መሰረት ኢትዮጵያ አስትሮኖሚካሊ የትገኛለች የሚለው እንዴ? ኢትዮጵያ is a landlocked country that is known. ስለዚህ ባህር በር የሌላት ሀገር ናት ኢትዮጵያ። ከ3 ዲግሪ እስከ 15 ዲግሪ ኖርዝ ላቲቱድናሊ እና 33 ዲግሪ ኢስት እስከ 48 ዲግሪ ኢስት ሎንጊቱድናሊ ትገኛለች። ከ3 እስከ 15 በላቲቱድ፣ ከ33 እስከ 48 በሎንጊቱድ ኢትዮጵያ የምትገኝበት ቦታ ነው ማለት ነው። ስለዚህ ይሄንን ስናይ 3 ዲግሪ አለ እዚህ ጋር፣ 3 ዲግሪ ኖርዝ አለ እዚህ ጋር፣ 15 ዲግሪ ኖርዝ አለ ማለት ነው። ይሄ ላቲቱዶች ናቸው። 3 ዲግሪ ላቲቱድ and then 15 ዲግሪ ላቲቱድ። ሌላው ደግሞ 33 ዲግሪ ኢስት አለ እዚህ ጋር፣ 48 ዲግሪ ኢስት። በዚህ መሃል ኢትዮጵያ የምትገኘው ማለት ነው። ከ33 እስከ 48 ከኢስት በሎንጊቲዩዱ፣ ከ3 እስከ 15 ኖርዙ ወይም ደግሞ ላቲቱዱ የምትገኝበት ፓርት ማለት ነው። የኢትዮጵያ ኖርዘርን ቲፑ which means 15 ዲግሪ ቲፑ የሚገኘው ባድሜ ነው which means ትግራይ ውስጥ የሚገኝ ቦታ ማለት ነው። ሞያሌ ደግሞ the southern tip ይሄ የኢትዮጵያ ኖርዘርን ቲፕ ነው። ይሄ የኢትዮጵያ ሳውዘርን ቲፕ ሞያሌ ነው፣ ቦረና ውስጥ የሚገኘው which means source degree north ላይ ማለት ነው። የኢትዮጵያ ሳውዘርን ቲፑ ሞያሌ ነው 30 I mean 3 degree north። የኢትዮጵያ ኖርዘርን ቲፑ ባድሜ ነው 15 ዲግሪ ኖርዝ ማለት ነው። ሌላው አኮቦ ነው the western tip። የኢትዮጵያ western ጫፉ ወይም ቲፑ አኮቦ ነው። ጋምቤላ ውስጥ የሚገኘው አኮቦ ወንዝ አካባቢ የሚገኝ ቦታ ነው ማለት ነው። ሌላው ደግሞ ኢስተርን ቲፑ የኢትዮጵያ ምስራቅ ጫፉ ደግሞ the tip of Ogaden ነው። the tip of Ogaden Ogaden ውስጥ የሚገኘው ቦታ የኢትዮጵያ ቲፑ ነው which means ስንት ነው ማለት ነው? 48 ዲግሪ ጫፉ ይሄ ነው ማለት ነው። ይሄ 33 ዲግሪ ጫፍ፣ ይሄ 15 ዲግሪ ጫፍ፣ ይሄ 3 ዲግሪ ጫፍ ነው ማለት ነው። ስለዚህ ኢስት ቱ ዌስት ከ48 እስከ 33 ዲግሪ ነው ኢትዮጵያ ኤክስቴንድ የምታደርገው ማለት ነው፣ ከምስራቅ ወደ ምዕራብ። በአጠቃላይ ኢስት ቱ ዌስት ኢትዮጵያ ምን ያህል ተሰፋለች? 15 ዲግሪ ያህል ስፋት አላት ማለት ነው። ኖርዝ ቱ ሳውዝ ደግሞ ኢትዮጵያ ከ15 ዲግሪ እስከ 3 ዲግሪ which means 12 ዲግሪ ስፋት አላት ማለት ነው። ስለዚህ ኢትዮጵያ ላቲቱድናሊ 15 ዲግሪ ስፋት፣ ሎንጊቱድናሊ ደግሞ 12 ዲግሪ ስፋት አላት ማለት ነው። so the east west distance 15 ዲግሪ is longer than the north south distance which 12 ዲግሪ ከሆነ የኢስት ዌስቱ ይሰፋል ማለት ነው። ሌላው ሎኬሽን ኦፍ ኢትዮጵያ ላይ የምናየው the longitudinal and latitudinal extension are important in latitude እና longitudinal ላይ መገኘት ሁለት በሁለት መንገድ ኢምፖርታንት አለው ለኢትዮጵያ። ባለችበት አሁን ላቲቱድናል እና ሎንጊቱድናል ያለችበት ቦታ ኢትዮጵያ ሁለት ጠቀሜታ አለው። የመጀመሪያው as a result of its latitudinal extension the country experiences a tropical climate። ኢትዮጵያ ትሮፒካል ክላይሜት ኤክስቴንድ ያላት ሀገር ናት። በምን ምክንያት? ትሮፒካል ክላይሜት ላይ ስለምትገኝ ወይም ደግሞ ትሮፒክስ ላይ ስለምትገኝ። ላቲቱድናል ኤክስቴንሽኑ ኢትዮጵያ ላቲቱድናሊ ቀደም እንዳየነው ከኢኳተር ወደ ትሮፒካል ላይ ስለምትገኝ በዚህ ምክንያት ትሮፒካል ክላይሜት አላት። ሌላው ደግሞ ዲው ቱ ሎንጊቱድናል ኤክስቴንሽን፣ በሎንጊቱድናሉ ምክንያት ኢትዮጵያ የአንድ ሰዓት ዲፈረንስ ቢትዊን ኢስተርሊ እና ዌስተርሊ ፖይንት which means የአኮቦ እና ኦጋደን መሃል ምን አለ? የአንድ ሰዓት ዲፈረንስ አለው ማለት ነው። ሁለቱ ፖይንቶች መሃል የምስራቅ ጫፍና የምዕራብ ጫፍ መሃል የአንድ ሰዓት ልዩነት አላቸው። እኔ ኢስት ቱ ዌስቱ 48 ዲግሪ እስከ 33 ዲግሪ ነው አይደል? 15 ዲግሪ ዲፈረንስ አላቸው። ቀደም እንዳየነው ኢስቱ 48 ነው፣ ዌስቱ 33 ነው which means 15 ዲግሪ ዲፈረንስ አላቸው ሁለቱ መሃል። መሬት ደግሞ ሮቴት በአክሲሷ ለማድረግ ሮቴት ታረጋለች። ፉልት ሮቴት አርጋ ለመጨረስ ምን ያህል እንትን ነው የሚፈጅባት? 24 ሰዓት ነው የሚፈጅባት። ስለዚህ ምድር 360 ዲግሪ ከሆነ ሮቴት ሙሉ ሮቴሽኑ 360 ዲግሪ ነው። ስለዚህ 360 ዲግሪው 24 ሰዓት ከፈጀበት 15 ዲግሪው ስንት ሰዓት ይፈጃል ብለን ካልኩሌት ስናደርግ
15ን በ24 አባስተን ለ360 ስናካፍል ስንት ይሆናል? 1 ሃውር ይሆናል ማለት ነው። ስለዚህ ከአንዱ ኤክስትሪም ከዚ ከአኮቦ ኦጋደን መሃል የአንድ ሰዓት ልዩነት አለ ማለት ነው። አኮቦ ጋምቤላ ላይ ከቀኑ 9 ሰዓት ቢሆን ኦጋደን ላይ ስንት ሰዓት ነው የሚሆነው? 10 ሰዓት ነው የሚሆነው ማለት ነው። 10 ሰዓት ነው የሚሆነው ምክንያቱም ወደዚህ ሲሄድ ሰዓቱ እየጨመረ ነው የሚሄደው ማለት ነው። ስለዚህ እዚህ ጋር ሰዓቱ አንድ ሰዓት ዲፈረንስ ይኖራል ማለት ነው። ጧት እዚህ ጋር 2 ሰዓት ስራ ሲገቡ እነዚህ ጋር ደግሞ እዚህ ኡጋድን ያሉት ደግሞ ገና 1 ሰዓት ነው እነሱ ጋር ማለት ነው። ስለዚህ የአንድ ሰዓት ዲፈረንስ በዚህ ምክንያት ሁለቱ ኢስተርሊ ቦታዎች መሃል በጣም ዲፈረንስ አለ ማለት ነው። ሌላው ደግሞ it is only for convenience that the 3 hour time zone is used in all parts of the country. ሆኖም ግን ለምቹ እንዲሆን ኢትዮጵያ በአጠቃላይ GMT+3 ነው የምትጠቀመው። ጋምቤላም ኦጋዴንም ያሉት ቦታዎች ተመሳሳይ ሰዓት እንድትጠቀም ነው የተደረገው። ግን ጂኦግራፊካሊ አስትሮኖሚካሊ ልክ አይደለም እንዳየነው የአንድ ሰዓት ልዩነት አላቸው። ግን የ3 ሰዓት ይጠቀማል። 3 ሰዓት እንዴት መጣ የሚለውን እኔ ኢትዮጵያ ለምሳሌ እዚህ ጋር 0 hour የምንለው ወይም ደግሞ ፕራይም ሜሪዲያን የሚገኝበት በለንደን የሚያልፈው ፕራይም ሜሪዲያን ያለበት 0 ይሆናል። ቀደም እንዳየነው አንዱ አንድ ሰዓት ማለት 15 ዲግሪ ነው ብለናል። ስለዚህ ከ0 ፕራይም ሜሪዲያን እስከ 15 ዲግሪ ድረስ ያለው 1 ሰዓት ነው። ከ15 ዲግሪ እስከ 30 ዲግሪ ድረስ ያለው 2 ሰዓት ነው። ከ30 ዲግሪ እስከ 45 ዲግሪ ደግሞ ስንት ነው የሚሆነው? 3 ሰዓት ነው የሚሆነው። ኢትዮጵያ ደግሞ ከ33 እስከ 48 ስለሆነች 3 ሰዓት ውስጥ ነው ያለችው ማለት ነው። ስለዚህ በዚህ ምክንያት GMT+3 ውስጥ ነው ኢትዮጵያ የምትገኘው ማለት ነው። ሌላው location of Ethiopia relative location ነው። ስለዚህ relative location ኢትዮጵያን በንጽጽር አጠገቡ ካለው ከመሬትም ከውሃም ወይ ደግሞ ከሀገራት ጋር አነጻጽረን የምንገልጽበት ነው። በዚህ ምክንያት ኢትዮጵያ ለምሳሌ ቪክነል ወይም ደግሞ በሀገራት ስንገልጽ ሱዳን በዌስት እና በሳውዝ ዌስት፣ ሱዳን ኢትዮጵያን በዌስት በምዕራብና በሰሜን ምዕራብ በኩል ታዋስናለች። ከዛ ሳውዝ ሱዳን ዌስት እና ሳውዝ ዌስት በምዕራብና በደቡብ ምዕራብ ሳውዝ ሱዳን ኢትዮጵያን ታዋስናለች። ሌላው ደግሞ ጅቡቲ ናት። ጅቡቲ ደግሞ ኢትዮጵያን በምስራቁ በኩል ነው የምታዋስነው። ሌላዋ ደግሞ ሶማሊያ ናት። ሶማሊያን ኢትዮጵያ በምስራቅና ደቡብ ምስራቅ በኩል ነው የምታዋስነው። ሌላዋ ኤሪትሪያ ናት። ኤሪትሪያ ኢትዮጵያን በሰሜንና በሰሜን ምስራቅ በኩል ታዋስናለች። የመጨረሻዋ ደግሞ ኬንያ ኢትዮጵያን በደቡብ በኩል ታዋስናለች ማለት ነው። ሌላው ደግሞ በወተር ቦዲ ስናይ ኢትዮጵያ መገኛው ሆርን ኦፍ አፍሪካ ነው። ቀደም እንዳልነው የአፍሪካ ቀንድ ላይ ነው የምትገኘው። ሌላው ደግሞ ሳውዝ ዌስት ኦፍ አረቢያን ፔኒንሱላ ላይ ነው ኢትዮጵያ የምትገኘው። which means እዚህ ጋር ያለው አረቢያን ፔኒንሱላ አለ። ስለዚህ ሳውዝ ዌስት ከአረቢያን ፔኒንሱላ ሳውዝ ዌስት ላይ ነው የምትገኘው ኢትዮጵያ። ሌላው ደግሞ ሳውዝ ኦፍ ዩሮፕ ከዩሮፕ በደቡብ በኩል ነው ኢትዮጵያ የምትገኘው። ሌላዋ ኖርዝ ዌስት ኦፍ ኢንዲያን ኦሽን ነው፣ ኢንዲያን ኦሽን አለ። ስለዚህ ኢትዮጵያ በሰሜን ምዕራብ በኩል ነው የምትዋሰነው ማለት ነው። በኢንዲያን ኦሽን ወይም ደግሞ ከኢንዲያን መዋሰን ሳይሆን የምትገኘው ማለት ነው። ከኢንዲያን ኦሽን በሰሜን ምዕራብ በኩል ነው የምትገኘው ማለት ነው። ሌላዋ ኢትዮጵያ ደግሞ በጣም ቤዚኩ ሁላችንም የምናውቀው ኢትዮጵያ ናይል ቤዝን ሀገር አንዷ ናት። የናይል ወንዝ መገኛ ማገር ወይም ደግሞ ምንጩ ትልቁ ኢትዮጵያ ናትና ናይል ቤዝን ላይ ነው ኢትዮጵያ አንዱ መገኛዋ ቦታዋ። ስለዚህ ይሄኛው ናይል ቤዝን የምንላቸው የኢትዮጵያ ፓርት የሚገኝበት ፓርት እነዚህ ሀገራትን አንድ ላይ ያዘ ነው ማለት ነው። ከታንዛኒያን ጨምሮ ኬንያን፣ ዩጋንዳን፣ ሳውዝ ሱዳንን፣ ኤሪትሪያን ጨምሮ ሳውዝ ሱዳንን ጨምሮ ኢጅፕትን ጨምሮ እነዚህ ናይል ቤዝን የምላቸው ለወደፊት በኢትዮጵያን ድሬኔጅ ሲስተም ወይም ደግሞ በወተር ደግሞ ፓርት ላይ በስፋት እነዚህን እናያለን እና ይሄኛው አንዱ ኢትዮጵያ መገኛ ያለችበት ወይም ደግሞ የናይል ቤዝን ውስጥ ነው የምትገኘው ወይም ደግሞ ይሄ የአባይ ተፋሰስ ውስጥ ወይም ደግሞ የናይል ተፋሰስ ውስጥ ናት ኢትዮጵያ የምትገኘው ማለት ነው። ሌላው ፓርት implication of location ኢትዮጵያ ላይ በኢትዮጵያ በዚህ ላቲቱዳል ሎንግቲቱዳል ባለችበት ቦታ ምክንያት ክላይሜቷ ምንድነው? ቀደም እንዳልነው 3 እስከ 15 ዲግሪ በመገኘቷ ኢትዮጵያ ኢኳተር ላይ ከ3
እስከ 15 ዲግሪ ኖርዝ ኦፍ ኢኳተር ስለምትገኝ ቢትዊን ኢኳተር እና ትሮፒክ ኦፍ ካንሰር መሃል ስለምትገኝ ኢትዮጵያ ምናላ ትሮፒካል ክላይሜት አላት ማለት ነው። ስለዚህ ትሮፒካል አይነት ክላይሜት ናት ኢትዮጵያ ምናምን ያላት። ቀደም እንዳየነው እዚህ ላይ ትሮፒክ ኦፍ ኢኳተር አለ፣ ትሮፒክ ኦፍ ካንሰር አለ። በዚህ መሃል የምትገኝ ስለሆነ ኢትዮጵያ ምናላት የትሮፒካል ክላይሜት አድቫንቴጅ አላት ማለት ነው። ስለዚህ የትሮፒክስ ላይ ስለምትገኝ ትሮፒካል ክላይሜት የሆነ ዝናባማ ያልሆነ ወይም ደግሞ በጣም ሞቃት ያልሆነ መካከለኛ የአየር ጸባይ ካላቸው አህጉራት ውስጥ አንዷ ሀገር ውስጥ አንዷ እንድትሆን አርጓታል ማለት ነው። ሌላው ደግሞ the location of Ethiopia relative to the Indian Ocean, the Atlantic Ocean and the African and the Asian land masses also various bearing on the climate of Ethiopia. ነው ከኢንዲያን ኦሽን እና አትላንቲክ ኦሽን አፍሪካን እና ኤዥያ ላንድ ማስ ጋራ መገኘቷ ኢትዮጵያ የተለያየ የዝናብም ወይም ደግሞ የተለያየ የአየር ጸባይ ወይም አግሮኢኮሎጂካል ዞን ውስጥ የሚገኙ ክላይማቲክ ታይፖችን እንድታገኝ ምክንያት ሆኗታል። ሌላው ደግሞ ሶሾ ካልቸራል የምንለው ነው። ኢትዮጵያ is one of the earliest recipient of the major world religion ናት። ቀድሞ የዓለማችን ትላልቅ ሃይማኖቶችን የሚባሉትን እስልምናን፣ ክርስቲያንናን እና አይሁድን የተቀበለች ሀገር ናት። ምክንያቱም ለመካከለኛው ምስራቅ የነዚህ ሃይማኖቶች መገኛ ከሚባለው ምስራቅ አፍሪካ መካከለኛው ምስራቅ ቅርብ በመሆኗ ምክንያት ኢትዮጵያ ለዚህ ሪሊጂዮኖች ቀድሞ ለመቀበል ይችላልች ማለት ነው። ወይም ደግሞ ወደ ሀገሪቷ ቀድሞ ከገቡበት ሃይማኖቶቹ ቀድሞ ከገቡባት የዓለማችን ክፍሎች ውስጥ አንዷ ናት ማለት ነው ኢትዮጵያ። ሌላው ፖለቲካል ነው። the political history of Ethiopia has been considerably influenced የሚደረገው geopolitical consideration of superpower ነው። ኢትዮጵያ እንደሚታወቀው superpowers ትላልቆቹ የዓለማችን ግዙፍ ሀገራት political ፍላጎት ያለባት ሀገር ናት። ያው ቻይና በአንድ በኩል አሜሪካ በአንድ በኩል ራሽያም ሁሉም ኢትዮጵያ ላይ በጣም ትልቅ አቅም ያላት ወይም ደግሞ ትልቅ የምትፈልግ ስትራቴጂክ ሀገር ናት ማለት ነው። ሌላው ደግሞ አድቫንስ ቱ ዘ ሬድ ሲ ላይ ለመገኘቷ ለሜጀር ግሎባል ትሬድ ሩት ይሄ ለዓለም ንግድ ቀጠና በጣም ቅርብ ለሆነው ለቀይ ባህር ቅርብ መሆኗ አንዷን ኢትዮጵያን ፖለቲካል ኢንፍሉዌንስ ያረጋታል ማለት ነው። ምክንያቱም ቀይ ባህር ላይ ብዙ የንግድ ቀጠና ያላቸው ሀገሮች አሉ፣ አህጉሮች አሉ። ስለዚህ በዛ ምክንያት አንዱ ኢንፍሉዌንስ ኢትዮጵያን ፖለቲክስ ላይ ኢንፍሉዌንስ ያረጋል። ሌላው ደግሞ ሚድል ኢስት ጂኦፖለቲካል ፓራዳይም ለሚድል ኢስት በጣም ቅርብ ከመሆኑ የተነሳ ሚድል ኢስት ወይም ደግሞ መካከለኛ ምስራቅ ላይ የሚፈጠረው ማንኛውም ፖለቲካ ሽኩቻ ወይም ደግሞ ማንኛውም ለውጦች ኢትዮጵያን ፖለቲክስ ላይም የራሱ አሻራዎች ወይም ደግሞ የራሳቸው ነገር ይፈጥራሉ ማለት ነው። ሌላው ለኮሽን ኦፍ ኢትዮጵያ as a result Ethiopia has been exposed for external invasion in a number of time through the country resisted foreign though the country resisted foreign intervention and remains free of external domination. ስለዚህ በዚህ ምክንያቶች ቀደም በተቀሰናቸው ለሬድ ሲ ቅርብ በመሆኗ ሱፐር ፖለቲካል ፓወር ያላቸው ሀገሮች ኢትዮጵያ አከባቢ ወይ ደግሞ እዚ ሆርን ኦፍ አፍሪካ አከባቢ መንቀሳቀሳቸውና ለመካከለኛው ምስራቅ ቅርብ መሆኗ ኢትዮጵያ ለተለያየ የውጪ ወራሪዎች የተጋለጠች ብዙ ጊዜ የተጋለጠች ቢሆንም ሀገሪቷ ግን ሁሉንም ተቋቁማ በመመለስ ከዓለማችን ከማንኛውም ጣልቃ ገብነት ነፃ የሆነች ወይም ደግሞ ቀኝ ያልተገዛች ከሆኑት ከዓለማችን ሀገራት ውስጥ አንዷ መሆን ይችላልች ማለት ነው ኢትዮጵያ። ይሄ ስለ ኢትዮጵያ ሎኬሽን ነው። ቀደም ያየናቸው ነው ኔይበሪንግ ካንትሪ ጋር አብሮ ሱዳን፣ ሳውዝ ሱዳን፣ ኬንያ፣ ሶማሊያ፣ ጅቡቲ እና ኤሪትሪያ ቀደም ያየናቸው ነገር ነው ማለት ነው። ሌላው ዘ ሳይዝ ኦፍ ኢትዮጵያ ነው። ኢትዮጵያን ዊዝ ቶታል ኤሪያ ኦፍ አፕሮክሲሜትሊ 1,606,000 ስኩዌር ኪሎ ሜትር ነው በአጠቃላይ ስኩዌር ኪሎ ሜትር ነው ኢትዮጵያ ስፋቷ። ይሄም ኢትዮጵያን ከአፍሪካ 8ኛዋ ከዓለም ደግሞ 25ኛዋ ትልቅ ሀገር ያረጋታል ማለት ነው። ከኢስት ወደ ዌስቱ 1639 ኪሎ ሜትር ከሰሜን ወደ ደቡብ ደግሞ 1577 ኪሎ ሜትር ነው ኤክስቴንድ የሚያደርገው። 0.7% የሀገሪቷ ምድር የተሸፈነው በውሃ ነው። እና the size of Ethiopia affects both the natural and human environment of the country. The advantage and disadvantage of Ethiopia በሳይዟ ምክንያት ኢትዮጵያ ያገኘችው ጥቅም አለች ያጣችው ነገር አለ። አድቫንቴጁ የመጀመሪያው possesses diverse agroecological zone
በጣም ኢትዮጵያ አድቫንቴጇ ሳይዟ ትልቅ በመሆኑ የተለያየ አግሮኢኮሎጂካል ዞን እንዲኖራት አድርጓታል ማለት ነው። ሂሚድ ክላይሜት ዋርም ሞቃትም ቀዝቃዛም መካከለኛውም የሆነ አግሮኢኮሎጂካል ዞኖች ሁሉ የሚገኙበት ሆኗል ማለት ነው። ሃቭ ኤ ግሬት ዳይቨርሲቲ ኦፍ ናቸራል የተለያየ ሪሶርሶች ያሉባት ሀገር ናት ማለት ነው። ኢትዮጵያ የተለያየ ሳይዟ ትልቅ በመሆኑ የተለያየ ተፈጥሯዊ ሪሶርሶች አሏት ማለት ነው። ኤክስቴንሲቭ አረብ ላንድ በጣም ሰፊ የሆነ ስቲል ያልተሸፈነ መሬት አላት ማለት ነው። ሀገሪቷ የተለያየ ዳይቨርስ ካልቸር ያለባት ወይም ደግሞ ግሬተር ዴቭዝ ዲፌንስ ኤክስተርናል በጣም ጥልቅ የሆነ ወታደራዊ አቅም ያላት ናት ሀገሪቷ። በዚህ በሳይዟ ምክንያት ያገኘችው አድቫንቴጅ ዲስአድቫንቴጁ ሳይዙ ትልቅ በመሆኑ ኢት ዲማንድስ ግሬት ካፒታል ቱ ኮንስትራክት ኢንፍራስትራክቸራል ፋሲሊቲስ በጣም ትልቅ አገር በመሆኗ የተነሳ ፋሲሊቲዎችን መስራት ለማተን ለመስራት ምን ይፈልጋል ትልቅ ካፒታል ይፈልጋል ማለት ነው። ሌላው ደግሞ ኢት ሪኳየርስ ላርጅ አርሚ ቱ ፕሮቴክት ኢትስ ቴሪቶሪ ዳሩን ለመጠበቅ ወይም ደግሞ ሀገሪቷን ዳር ድንበሩን ለመጠበቅ ትልቅ ወታደራዊ ኃይል ይፈልጋል ማለት ነው። ምክንያቱም ትልቅ ስለሆነ ሀገሪቷ። ሌላው ደግሞ ዲፊካልት ፎር ኢፌክቲቭ አድሚኒስትሬሽን ውጤታማ ወይም ደግሞ ስኬታማ የሆነ አስተዳደር ለመፍጠርም ደግሞ ምቹ አይደለም ምክንያቱም ሰፊ ስለሆነ። ዲፊካልት ፎር ሶሻል ኢኮኖሚክ ኢንተግሬሽን አንዱ ከአንዱ ጋር በሶሻል ወይም ደግሞ በኢኮኖሚም ኢንተግሬት ለማድረግ ለማስተሳሰር በጣም ከባድ ነውና ሳይዟ በጣም ትልቅ ስለሆነ እነዚህ ያጣቸው በዚህ ምክንያት የኢትዮጵያ የሚገጥሟት ችግሮች ናቸው ወይም ደግሞ እንቅፋቶች ናቸው። ጥቅሞቹም ደግሞ ቀድም ያነሳናቸው ናቸው ማለት ነው። በአጠቃላይ ሌላው ሼፕ ነው። ሼፕ countries of the world have different የተለያየ አይነት ሼፕ ነው። ዓለም ላይ ያሉ ሀገራት ያላቸው የተለያየ ቅርጽ ነው ያላቸው። በአጠቃላይ የዓለም ሀገራት ቅርጽ በአምስት ነው የሚከፈለው። compact shape, fragmented, elongated, perforated እና protruded የምንለው ማለት ነው። ስለዚህ እነዚህ ሼፖች ወይም ደግሞ የዓለም ቅርጽ የዓለም ሀገራት ቅርጽ ለመከላከያም ለአድሚኒስትሬሽን ለአስተዳደርም ይሁን ለኢኮኖሚክ ኢንቴግሬሽን መስተጋብር ለኢኮኖሚ መስተጋብር የራሳቸው ምን አላቸው መገለጫዎች አሏቸው ማለት ነው። compact shape የምንላቸው country the distance from the geographic center of the state to any of the borders does not vary greatly ከሴንተር ኦፍ ከሀገሪቷ ከመሃሉ እስከ ዳሩ ድረስ ያለው ከሴንተር ወደ ሁለቱ ከመሃል ለምሳሌ ሴንተሩ ጫፎች ድረስ ያለው ቦታ ብዙም ያናህል ዲፈረንስ የለውም ማለት ነው። ኦልሞስት ለሰርኩለር ሼፕ የቀረበን አይነት ማለት ነው። ለመከላከያና ለሶሾ ኢኮኖሚክ ኤንድ ካልቸራል ኢንቴግሬሽን በጣም ምቹ የሆነ ነው ኮምፓክት ሼፕ። አለማችን ላይ በጣም ኮምፓክት ሼፕ በጣም ከሚታወቁት አንዷ ፖላንድ ናት፣ ሌላዋ ደግሞ ናይሮቢ ኬንያ ናት። ኢትዮጵያም ለኮምፓክትነስ የቀረበች ሀገር ነው የምትባለው። ሌላው ደግሞ ፍራግመንትድ የምንላቸው ናቸው። ዜይ አር ዲቫይደድ ፍሮም ዜይ ፓርትስ ባይ ኤዘር ወተርላንድ ኦር አዘር ካንትሪስ በውሃ አንዱ የሆነ ክፍሉ እና ከሌላው የሆነ ክፍሉ ወይም ደግሞ አንዱ ክልሉ ከሌላው ክልል በውሃ ወይም ደግሞ በመሬት የተከፈለባቸው ሀገራት ማለት ነው። ሰርቴን ሰቨራል ዲስኮንቲኒየስ ፒስ ኦፍ ቴሪቶሪ አለ። ለኮሚኒኬሽን በጣም ዲፊከልት ነው። ሪሞት ኤሪያዎቹ ከሌላ ጋር ኢንተርኮንቲኔት ወይም ደግሞ ለማገናኘት ኢንተግሬት ለማድረግ በጣም ዲፊከልት ነው የሚሆነባቸው ማለት ነው። ከነዚህ ሀገራት ውስጥ አንዷ ኢንዶኔዥያ ናት። ኢንዶኔዥያ እንደምታዩት እዚህ ጋር ኢንዶኔዥያ እና ጃካርታ አሉ። ሌላ ኢንዶኔዥያ ፓርት እዚህ ጋር አለ፣ እዚህ ጋር አለ፣ በመሃል ውሃ አለ። ስለዚህ በጣም ፍራግመንትድ የሆነ ነው ማለት ነው። ሌላዋ ዴንማርክ ናት። ዴንማርክም እንደዚህ ፍራግመንትድ የሆኑ እዚህ ጋር ዴንማርክ ሀገር አለ፣ ክልል አለ፣ የዚህ ዴንማርክ ፓርት እዚህ አለ፣ እዚህም አለ፣ እዚህም አለ። ስለዚህ ፍራግመንትድ ናቸው። ሌላው ኢሎንጌትድ የምንለው ነው። ሎንግ እና ሪሌቲቭሊ ነው በጣም ረጅም የሆነ ግን ጠበብ ያለ ሼፕ ያላቸው ሀገራት ማለት ነው። እነዚህ ደግሞ ለሪስክ ለኮሚኒኬሽን በጣም ፑር ነው የሚሆነው። ዳይቨርሲቲ ኢን ክላይሜት ኤንድ ኢንቫይሮንመንት አላቸው። ኤክስትሪም ኢንዲስ ሜይ ቢ አይሶሌትድ ፍሮም ካፒታል ነው እና በጣም እንደዚህ ረጅም ሹል የሆነ ቅርጽ ያላቸው ሀገራት በጣም ቤስት የምትታወቀው ሀገር ቺሊ ናት። እንደምታዩት ቺሊ በጣም ኢሎንጌትድ ሼፕ ያላት ናት እና ለዚህ እንደዚህ በጣም ሎንግ ሆነ በጣም ጠባብ ናት ማለት ነው። ሌላዋ ማላዊ ናት። የአፍሪካ ሀገር ማላዊ። ሌላዋ ደግሞ ጣሊያን ናት ማለት ነው። ኢሎንጌትድ ሼፕ ካላቸው ውስጥ ሌላው ፐርፎሬትድ ሼፕ ካንትሪ የምንለው በሌላ ሀገር ሙሉ በሙሉ የተከበበ ማለት ነው። ፐርፎሬትድ ለምሳሌ ጣሊያን ቫቲካን ሲቲን
ሙሉ በሙሉ ሳውዝ አፍሪካ ደግሞ ሌሴቶን አንድ ላይ ይዛለች ማለት ነው። ለምሳሌ አሁን እንደምታዩት ሌሶቶ በሳውዝ አፍሪካ ሙሉ በሙሉ ተከባን ያለችው ፐርፎሬትድ ማለት በሌላ ሀገር ሙሉ በሙሉ የተሸፈነች ሀገር ማለት ነው ወይም ደግሞ የተከበበች ሀገር ማለት ነው። ለምሳሌ the surrounded nation can only be reached by going through one country. ሌሴቶ አሁን ወደ ሌላ ሀገር ለመሄድ ከደቡብ አፍሪካ አልፋ ነው የምትሄደው ኦሬዲ በዛ ስለተከበበች። ለምሳሌ ሆስቲሊቲ ሌሴቶ እና ደቡብ አፍሪካ መሃል የሆነ ችግር ቢፈጠር ሌሴቶ ለመንቀሳቀስ በጣም ነው የምትቸገረው እና በጣም አስቸጋሪ የሆነ ሼፕ ካላቸው ሀገራት ውስጥ አንዷ ናት ማለት ነው ሌሴቶ። እቺ ቫቲካን ናት። ሌላ ፕሮትሩድ ቅርጽ ያላቸው ሀገሮች ናቸው። አንዱ ፖርሽናቸው ኢሎንጌትድ ሆኖ ረዘም ብሎ ሌላው ከሌላው ፓርቱ ይልቅ ረዘም የሚልበት ማለት ነው። አንዱ የሆነ ፓርት ኢሎንጌትድ ከሌላው ፓርት። ለምሳሌ ኤርትሪያ፣ ታይላንድ እና ማይናማር። ለምሳሌ ኤርትራ እንደምታዩት ይሄኛው ከዚህኛው እንዲህ ኢሎንጌትድ ይሆናል ማለት ነው። ይሄኛውም እዚህ ጋር ምናምን እንደምታዩት ታይላንድም አንዱ ፓርቱ ኢሎንጌትድ ይሆናል ከሌላኛው ፓርት ኢሎንጌትድ ወይም ደግሞ ወደ ታች ረዘም ይላል ማለት ነው። ረዘም ይላል። ስለዚህ ሼፕ የዓለማችን ላይ ያሉት የተለያዩ ሼፖች አሉ ብለናል። ሼፕ ኦፍ ዘ ካንትሪ ሜጀር የሚደረግበት አለ። ሼፖቹ ወይም ደግሞ የዓለም የሀገራት ቅርጽ ሜጀር የሚደረግበት ወይም ደግሞ የምለካበት ኢንዲስ ኦፍ ኮምፓክትነስ የሚባል አለ። በዚህ ኢንዲስ ኦፍ ኮምፓክትነስ ነው ሼፕ ሜጀር የሚደረገው ማለት ነው። አራት አይነት ኢንዲስ ወይም ደግሞ ኮምፓክትነስ ሜጀር የምናረግበት አራት አይነት መንገዶች አሉ። የመጀመሪያው ኤሪያ ባውንደሪ ሬሽዮ ነው። the ratio of area of country to its boundary length ነው። which means area boundary የአገሪቷን area ለባውንደሪዋ አካፍለን greater degree of compactness ካለ በዛ ሀገር ምንድነው ሼፑ ኮምፓክትነስ ወይም ደግሞ ኮምፓክት አይነት ሼፕ ነው ማለት ነው። ለምሳሌ ኢትዮጵያን እንይ። area of ethiopia 1,106,000 square kilometer ነው ብለናል። boundary of ethiopia 5,260 ነው። which means area of over boundary ratio of ethiopia 1,106,000 square kilometer ለ 5,260 ኪሎ ሜትር ስናካፍል ስንት ይሆናል? area boundary ratio of ethiopia is 210.27 which means ethiopia በዚህ greater degree of compactness አለው። ስለዚህ ለcompactness ethiopian shape መግለጽ እንችላለን ማለት ነው። ሌላው boundary circumference ratio ነው። the ratio of boundary length of a country to the circumference of a circle having the same area ከcircumference ጋር የሚሰራ ነው። ይሄኛው ደግሞ it measures how far the boundary of country approximates the circumference of a circle of its own size ነው። therefore the nearer the ratio to one the more compact the country ratio ወደ አንድ እየቀረበ ሲሄድ ያ ሀገር ምንድናት ለcompactness የቀረበች ሀገር ናት ማለት ነው። ስለዚህ circumference የምንለው በባውንደሪ የሚገለጽ ነው። to identify the length of the outline of the shape ነው በማቴማቲካል። ለምሳሌ area of the circle-ን ካልኩሌት ስናደርግ pi r square ነው። area of circle pi r square ከሆነ ለምሳሌ ኢትዮጵያን ስንወስድ ሰርክል አድርገን ኢትዮጵያ ሙሉ ሰርክል ናት እንበልና የኢትዮጵያን ሰርኩላር አድርገን ስንሰራ area of circle pi r square ነው ብለናል። ስለዚህ እኛ ምን አለን? pi is known 3.14 ነው። area የኢትዮጵያ area ይታወቃል 1,106,000 square kilometer ነው። ስለዚህ ምንድነው የሌለን? r square ወይም radius ነው የሌለን ማለት ነው። ስለዚህ area of square area of circle ወይም ደግሞ area of ethiopian circle-ን r ይሄን r ለማግኘት over r ስናደርግ r square is equal to area of circle over pi r ለሚሆነው which means r is equal to the square root of area over pi ነው የሚሆነው ማለት ነው። ስለዚህ r is equal to area አለንኛ የኢትዮጵያን area 1,106,000 square kilometer ነው። 1,106,000 square kilometerን ለ3.14 ወይ ለፓዩ ስናካፍል ስንት ይሆናል? the square root of 352,229 ይሆናል which means መጨረሻ ላይ ከስኩዌር ሩቱ ሲወጣ አሩ ራዲየሱ ስንት ይሆናል? 593.48 ይሆናል ማለት ነው። ስለዚህ ሰርከምፈረንስን ካልኩሌት ስናደርግ በሁለት መንገድ ነው። ሰርከምፈረንስ ኢዝ ኢኳል ቱ ፓይ ታይምስ ዲያሜትር ኦር 2 ፓይ አር ነው። ስለዚህ ሰርከምፈረንስ ኢዝ ኢኳል ቱ ፓይ አርለን አር አለን። ስለዚህ ሰርከምፈረንስ ኦፍ ኢትዮጵያ ኢዝ ኢኳል ቱ 2 ታይምስ 3.14
ፓይው ማለት ነው ኖን ጊቨን ነው የሚታወቀው የፓይ እንትን 3.14 ነው ሲባዛ ራዲየሱ ያገኘ ነው ይሄ ነው ስንት ይመጣል ሰርከምፈረንሱ 3727.1 ይመጣል ማለት ነው የማ የኢትዮጵያን ሰርከምፈረንስ ከዛ በኋላ ባውንደሪ ኦቨር ሰርከምፈረንስ ሬሾ ባውንደሪው 5260 ነው ኢትዮጵያ ባውንደሪ አሁን ያገኘ ነው ሰርከምፈረንስ ደግሞ 3727.1 ነው ስለዚህ ባውንደሪ ኦቨር circumference ratio of Ethiopia is 1.411 which means la andi betam yeqarrebe selezi Ethiopia la compactness yeqarrebech hager nat malatno enni value ka 0.5 iska 5 kehone circular weyim compact hono tinish slightly la circular weyim lem demo la compactness yeqarrebe perfect 1 kehone compact shape Polandin lemisale ahon perfect 1 no Poland Ethiopia demo 0.5 iska 1.5 መሃል ስለሚገኝ ስላይትሊ ምንድነው ኮምፓክትነስ ሼፕ ከ0 ለ0 በጣም የሚቀርብ ከሆነ ደግሞ ኮምፓክትነስ ይራቀ ነው ማለት ነው። ሶስተኛው ኤሪያ ሰርከምፈረንስ ሬሾ ነው። ኤሪያ ሰርከምፈረንስ ሬሾን ደግሞ ስናይ ቀደም እንዳልነው ኤሪያ አለን ኢትዮጵያ 1 ሚሊዮን ሰርከምፈረንሱ ደግሞ አለን 3727 ስለዚህ ኤሪያ ኦቨር ሰርከምፈረንስ ሬሾ ኦፍ ኢትዮጵያ ኢዝ ኢኳልስ ቱ 1 ሚሊዮንን ለ3727 ስናካፍል 296.7 አካባቢ ነው የኢትዮጵያን ኤሪያ ሰርከምፈረንስ ሬሾው የሚመጣው ማለት ነው። የመጨረሻው ኮምፓክትነስን ምንለካበት ኤሪያ ቱ ኤሪያ ሬሾው ነው ዘ ሬሾው ኦፍ ዘ አክቹዋል ኤሪያ ኦፍ ኤ ካንትሪ ቱ ዘ ስሞለስት ፖሲብል ኢንስክራይቢንግ ሰርክል ኢንስክራይቢንግ ሰርክልስ ሃፍ የሆነ ሃፍ ሌንግዝ ኦፍ ዘ ሎንገስት ዲስታንስ ቢትዊን ቱ ኤክስትሪም ሃፉን እንወስዳለን የሁለቱን ኤክስትሪም ሃፍ which means ለምሳሌ ኢትዮጵያ ሁለቱ ኤክስትሪሞች መሃል እንወሰድ ኢትዮጵያን ከኢስት ወደ ዌስት ኢትዮጵያ 48 እስከ 33 ነው which means 15 ዲግሪ የ15 ዲግሪ ሃፉ ስንት ነው የሚሆነው 7.5 ወይም ደግሞ 7 ዲግሪ 30 ሚኒት ነው የሚሆነው ማለት ነው 30 ሚኒት 1 ዲግሪ ማለት ደግሞ 11 ኪሎ ሜትር ነው 111 ኪሎ ሜትር ኦር 110.5 ኦልሞስት 111 ኪሎ ሜትር ከዛ እንደዛ ከሆነ 7 ዲግሪ 30 ሚኒት ስንት ይሆናል ብለን እንፈልጋለን 7 ዲግሪ 30 ሚኒት ማለት 7.5 ማለት ነው ሲባዛ በ111 ስናደርግ 832.5 ኪሎ ሜትር ይሆናል ስለዚህ ኤሪያ ኦፍ ስሞለስት ኢንስክራይቢንግ ሰርክል ወይም ደግሞ ሃፍ የሆነችው የግማሽዋ ፓይ ስኩዌርን ተጠቅመን ካልኩሌት ስናደርግ 3.14 ሲባዛ 832.5 ይሄንን ስኩዌር ስናደርግ ስንት ይሆናል 2,176,197 ይሆናል ማለት ነው ምኑ የኤሪያ የማው የኢንስክራይቢንግ ሰርክሉ ማለት ነው ስለዚህ the area of ethiopia over the area the half of inscribing circle of ethiopian area is equals to 1,106,000 ለ2,176,000 ስናካፍል ስንት ይሆናል 0.5 ይመጣል ማለት ነው ስለዚህ 0.5 የኤሪያ ኦቨር ኤሪያ the total area of the country for inscribing circle or half circle of the country can be calculated based on this in compactness Ethiopia is also near to compass because if the value is greater than 0.5 the value is greater than 0.5 that country or shape is relatively near to compactness በጣም አመሰግናለሁ ስላዳመጣችሁ ወይም ደግሞ ስለተበሳይ ተከታተላችሁ በጣም እናመሰግናለን ቻናላችንን ሰብስክራይብ አድርጉ እንዳትረሱ ለሌሎች አጋሩ የሚቀጥለው ፓርት ላይ የተለያየ ሐሳቦችን የተለያየ ነገሮችን ይዘን እንመጣለን ጥያቄዎችን እንሰራለን በጣም አዝናኝ በሆነ መንገድ ይሄ መጀመሪያው እንትን ነው በየመሃሉ ላይ የተለያየ ሼር የምናረጋቸው ኤክስፒሪየንሶች ይኖራሉ በጣም አዝናኝ ፈን ምናምን ነገሮች ይኖሩናል ገጠመኞች ዩኒቨርሲቲ ላይ ገጠሙ ነገሮች አሉ እንደመምርም እንደተማሪም ያሳለም ብዙ ነገሮችን ሼር ያረግን እናልፋለን ሰብስክራይብ አድርጉ የሚቀጥለውን ማፕ ላይ በጣም አስገራሚ ነገር ነው በጣም የምትወዱትን ነገር ነው ማቀርብላችሁ ሁለገብ ኢንፎ ሚዲያ ነው አቀርቦ ይሄንን አዘጋጅቶ ያቀረበላችሁ በጣም እናመሰግናለን በሚቀጥለው ሌክቸር እስከምንገናኝ ቻው